ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተመልካቾች አቤኔዘር ነኝ። እንኳን ወደ ቻናሉ ተመልሰው መጡ። አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን የቻናሉ ቤተሰብ መሆን ይችላሉ። የዛሬው ቪዲዮ እንግዲህ ስለ ኤዲቲንግ ነው። እንዴት አድርገን ለፎቶአችን የሚያምር ከለር ልንሰጥ እንችላለን የሚለውን አሳያችኋለሁ። ለዚህ የምንጠቀመው አፕ ላይትሩም ይባላል። ከዚህ በፊት በሰራሁላችሁ ቪዲዮ ስለ ላይትሩም የተወሰነ ለማስረዳት ሞክሬያለሁ። ላይትሩም እንግዲህ ለፎቶአችን የተለያዩ ከለሮች እና ሌሎችን ኤዲት ለማድረግ ተመራጭ የሆነ አፕ ነው። ሊንኩን ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ላይ ሄዳችሁ መጫን ትችላላችሁ።
እንግዲህ ውድ ተመልካቾቼ ከላይ ባሳያችሁ መሰረት በቀላሉ ስልካችሁን በመጠቀም ለፎቶአችሁ የሚያምርና የሚገርም ከለር መስጠት ትችላላችሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበረ። በቀጣይ እንሰራላችሁ የምትፈልጉት ሌሎች ቪዲዮዎች ካሉ ኮሜንት ስራ አሳውቁኝ። በሚቀጥለው ሳምንት በሌላ ቪዲዮ እስክንገናኝ ድረስ ቻው።